በደቡብ ክልል በዘንድሮ ምርት ዘመን ከ1 ሚሊዮን በላይ ሄክታር ማሳ በመህር ወቅት ይለማል። በዋና ዋና ሰብሎች የዘር አቅርቦትን በራስ አቅም ለማስቻል እየተሰራ ስለመሆኑ የደቡብ ክልል ግብርና ቢሮ ምክትል ኃላፊና የግብዓት አቅርቦት ዘርፍ ኃላፊ አቶ ማቴዎስ ማናዬ ገልጸው ለመካናይዜሽን ስራ አመቺ በሆኑ አካባቢዎችም ያርሶ አደሩ ተጠቃሚነት እየጎለበተ መምጣቱንም ተናግረዋል። በዚህ መህር ላይ ለአርሶ አደሩ ሊበቃ የሚችል ከቅዳችን አንጻር በቂ ዘር የተዘጋጀበት ሁኔታ ነው ያለው። ይሄም ዘር የተዘጋጀው በግብርና ስራዎች ኮርፖሬሽን በምርጥ ዘር ድርጅት ደቡብ ምርጥ ዘር ድርጅት በዩኒየኖች በግል ዘር አባጆች የተባዘ ነው። 124000 ኩንታል ኦልሞስት የቅዳችን 90% አካባቢ ዘር ተዘጋጅቷል ማለት ነው። የዘርፉን አፈጻጸምና ተቋም እቅድን ከዞንና ከወረዳ ከመጡ ከሚመለከታቸው አካላት ጋር ባደረጉት ውይይትና የምርጥ ዘር ድርጅቶች ጉብኝት ላይ የቀረበው ምርጥ ዘር በፍጥነት ወደ አርሶ አደሩ ጋር መድረስ እንዳለበትም ተጠቁሟል። ዋና ችግር ሊሆን የሚችለው ዘር አባዙ አካባቢዎች ባለቤቶች እንዳያነው ዘር ቶሎ መነሳት እንዲነሳ ይፈልጋሉ። ሁለት ነገር ዘር ለአርሶ አደሩ በጊዜ መድረስ አለበት። እሱን አጠናክረን እንሰራለን። ክፍተት ሞልተን ደግፈን ተቀናጅተን እንሰራለን ብላ ነው የተግባባን ያለ ነው። ከጋሞ ከሀዲያና ከወላይታ ዞን የመጡ ያነጋገርናቸው አካላት የምርጥ ዘር አቅርቦት ችግር እንደሌለ ተናግረው የአፈር ማዳበሪያ በፍጥነት እንዲቀርብላቸውም ጠይቀዋል። አሁን ባለው መህር ራሳችን ጋር የተዘጋጀ አለ። ከኢትዮጵያ ግብርና ስራ ኮርፖሬሽን ያገኘነው ዘር አለ። በተጨማሪ አሁን ደግሞ ከደቡብ የምናገኘው ዘር አለ። ከዚህ ጋር አጣጥመን ብንጠቀም የዘር እጥረቱን መቅረፍ ይቻላል። በአሁኑ ሰዓት ያለው ለመህር በቂ ነው። መህር ላይ ግን ችግር የለውም። ሁሉም አይነት ቫራይቲ በተለይ የስንዴ አክሰስ፣ የገብስ፣ የስንዴ፣ የጤፍ፣ የቦሎቄ፣ የባቄላ ሁሉም ዝርያዎች በምንፈልጋቸው ማዕከላት አሉ። ሁሉንም እያገኘን ነው። ጤፍ ከአሰላ 960 ኩንታሉን አምጥተናል። ከኮፎሌ 300 ኩንታል አምጥተን ለአርሶ አደር እያከፋፈልን ያለንበት ሁኔታ ነው ያለው። በአጠቃላይ ግን ስናየው አሁን በጀመርነው ሁኔታ የምንቀጥል ከሆነ መህር ላይ ጥሩ ስኬቶችን እናገኛለን የሚል ነገር ነው። ትልቁ ማነቆ የአፈር ማዳበሪያ አቅርቦት ነው። ችግር እጥረት አለ። የማዳበሪያ እጥረት ከፍተኛ ነው። በተለይ ዩሪያ ከአጠቃላይ የመሬቱ ሽፋን እስካሁን ከ30-40% ያላነሰ ነው ወደኛ ዞን የገባው የአፈር ማዳበሪያ። አሁን 20000 ኩንታል ኤንፒኤስ ቦሮን እና ኤንፒኤስ አለ። 5000 ኩንታል ዩሪያ አለ። አሁን ዩሪያን እየተጠቀምን ያለ ነው። 20000 ኩንታል ኤንፒኤሱ ወደ መህር ዞሯል። በተለይ ዩሪያ በደንብ ቢታሰብ ይገባል። የምርጥ ዘር አቅራቢ ድርጅቶችም የቀረበው ዘር በጊዜ እንዲነሳላቸው ጠይቀዋል። በተለይ የሰብል የስንዴ ዘር እጥረት የለም። የጤፍና የስንዴ ዘር እጥረት እኛ ብቻ ሳይሆን እንደ ዋሳ ቅርንጫፍ ብቻ ሳይሆን በቅርብ ርቀት አሁንም እዚህ ኮፈሌ የሚባል አርሲ ውስጥ አለ። ምዕራብ አርሲ ውስጥ አለ። ከዚያ መውሰድ ይቻላል። እየተወሰደም ነው። እኛ ጋር ያሉ ዝርያዎችን ክልሉ ከዚያ እየወሰደ ነው። እጥረት የለም። የዘር እጥረት የሚባል ነገር በተለይ ስንዴ ዘሮች እጥረት የለም። እስካሁን ባለው እኛ አሁን እየተቸገርን ያለ ነው ከስንዴ አንጻር አለመነሳቱ ነው። ስንዴ በበቂ ደረጃ ነው ያለው። መነሳት አለበት። አሁን ያያችሁት የቦታ ጥበት አለን። በየመጋዘኖች ጥበት አለን። ወቅቱም አሁን ነው። ያው ወቅቱም አሁን ስለሆነ ዞኖች ቢያነሱ የአፈር ማዳበሪያ እጥረትን ለመቅረፍ የተለያዩ አማራጮች መቅረባቸውንም ኃላፊው ተናግረዋል። 43000 ኩንታል በላይ ተጓጉዞ መጥቶ በልግም ላይ ተጠቅመናል። አሁንም እየተጓጓዘ ያለ 400000 አካባቢ ያልደረሰን ማዳበሪያ ላይ እሱ በፍጥነት እንዲገባ ከግብርና ሚኒስቴር ጋር ተናበን ከሚመጡ መርከቦች ቅድሚያ በመስጠት ቀድሞ ዘር የሚገባባቸው አካባቢ ቀድሞ እንዲሰራ ለየተኛው ወረዳ ቀድመን እንሰጣለን። ዘር የሚገባባቸው መሀል ላይ የተኞቹ ነው የምንለው የመለየት ስራ ሰርተን የምንሄድበት ሁኔታ አለና ዞሮ ዞሮ ማዳበሪያ ተገዝቶ እየገባ ነው ያለው። እስካሁንም ያው ከበጋ መስኖ ጀምሮ 577000 ኩንታል ጥቅም ላይ ወረድ የዋለበት ሁኔታ ስላለ ሶሱ ማለት ያለፈው አመትም 1 ሚሊዮን ኩንታል ነው የተጠቀም ነው። ተመሳሳይ ለአንድ አመት ማለት ነው። ሶ የአምናን ሊጠጋ የሚችል አለ። ያ ማለት ማዳበሪያው ይበቃል ማለት አይደል። ማዳበሪያ ይበቃል ሳይሆን ማዳበሪያ እጥረት በገጠመባቸው ቦታዎች ላይ ጊዜ ላይ የተለያዩ አማራጮችን ልንከተል እንደምንችል ተግባብተን ያለ ነው ማለት። ለብዙ ጊዜ ጥቅም ላይ የዋሉ መሬቶች ምርትና ምርታማነታቸው ስለሚቀንስ አሲዳማ መሬቶችን ማከም እንደሚያስፈልግም ተጠቁሟል።